በሰሜን ወሎ ዞን የሮቢት ከተማ ነዋሪዎች ለጀግናው የወገን ጥምር ጦር የጀግና አቀባበል አድርገዋል። ወራሪው ዘራፊውና አሸባሪው የትግራይ ቡድን በአካባቢው ከፍተኛ ጉዳት ማድረሱን ነዋሪዎች ተናግረዋል። ኤልያስ ፈጠነ በስፍራው ተገኝቶ ተከታዩን ዘገባ አዘጋጅቷል። ተከታተለን እንመለስ። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና የአማራ ፋኖ በጋራ በቅንጅት በጠላት ላይ ጠንካራ በትራቸውን ማሳረፋቸውን ተከትሎ ወደ ቆቦ እየገሰገስ እንገኛለን። ጁንታ ገሎና ነኛ ብዙ ቃ ነው የወሰደብን። ስለዚህ ደስ ብሎና መከላከያ በመግባት ደስ ብሎና ወስዶብኛል መጥተው አመሳቢው 5000 ብር ወስዶብኛል። ግን እንደተወሰደብኛል ቆጥሮ ደስ ብሎኛል። አሁን በመምጣታቸው የራያ ቆቦ ከተማ ሮቢት ከተማ ነጻነቷን አውጃለች። ያው እንግዲህ እኛም ካሁን በኋላ ወጣቱም ከመከላከያ ጎን ሆነን ሰላማችንን የምናስከብር ሀገራችንን የምንጠብቅ መሆኑን አስረግጬ እናገራለሁ። በጣም ደስ ብሎናል። በጣም ደስ ብሎናል። የሮቢት ከተማ ነዋሪዎች፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና ሚሊሻው ቆቦ እየገሰገሰ በመሆኑ ደስታቸውን እየገለጹ ነው የሚገኙት። አማራ ሚዲያ ኮርፖሬሽንም በቀጣይ የሚደረጉ የድል ዘገባዎችን ወደ እናንተ የሚያደርስ ነው የሚሆነው።